ايه ممكن فيلم جانا سالك ما يجبتبو جلس يا ابا جانا كو فيلم على الكام سينما بيت نعلا نوع او وقت ما تبتاش لين لما ليهلكم اذا فازرنا غنيوتي يلد كارديزو من تارق نقول له لما لاله اسو علفه ندك باي واغوان باي واغوان يا من هنا واغا شالم ليل ليل تيجي تواچو دي اغلاتالو يتغلنيال انيا من اغبان بقى تچوبن عرفاچو تنيو متاكون ليل ليل غبالچبن ورجي بفكر الله اسم سله يوني ماغنيا لو مورات مفلكاو يوني ماغنيا درو በድሮ ህይወታችን እኔና አፍሳላት ባሌ በነበረች ጊዜ ዮኒ ማኛም ሴት በነበረ ጊዜ አንድ ይወላች አሁንም ገጥሞ ገጥም ትንሽ ከበድ ስለሚል ማለት ነው በደንብ ስሙኝሽ ኦኬ ኦኬ ሌትስ ጎ ሌትስ ጎ አንዱ ለሶስት ሶስቱ ለታን ሂሳብ ተምርት ላይ ተምሬዋለሁ ቡቢ አንደኛ ገጥም ያደገኛ ቢገጥም ባይገጥም እኛ ምን አገባ This is rap. You know what I'm saying? Rap. ይተህን አልጋ ላይ አስፍተ ታው ይላል ፈንድሻችን ሲፈካ ቡናችንም ደርሷል አለቃ ቡናችን ከደረሰማ ቁጭ ብለን ጀለስን እንማ ጎ ጎ ጎ ጎ ማዘ ትሮን ፍጮ ነገር ያሉሽ ፍጮ ምንድነው በደንብ አትበላም እንዴ? ቆንጆ ልደቅ መጣ እዲ ጀነራል ጥላችሁን በላችሁ ነው ኧረ አይነፋም እንዴ ሄና አባቴ እንዴ ነሽ አለሻ ቢልኛ በቃ አረቢ አንድ እስቲ ልደቅ መጣው እሺ ምን እሺ መጣው ዲምን እሺ ፍጥነት ራስ ተፈረ ምን እሺ ቢቢ ኧረ የት ሄደሽ ነው አይንሽ ማንቀራል ተው ምን እሺ ምን እሺ አይንሽ ቀራል የትዬ አስከሉን እኮ ለክሶ በዛው ደርሽ ምጥጭ ኧረ እባክሽ ቢሺ ቢቢ ወንቦክላት ማንኛ ይሄ ሊለ ረቦሽ አድርግልኝ ማለት ነው ዋፍሽ ዋጓን ዋጓን Çivicim.
1 minute later. Yes. No, actor, yes. Actor, got beef and everything. Who is actor, Miss Tunk Amatota? Yeah, more than 2 minutes later. I'm going to film. ለምንድን ነው እንደዚህ የምትይ? ኖ አይሆን ከፈለክሽ እነሱ ጋር ሂጂና ዳኛ አለበ እዛ ተከበሪ። ኦ ሰማ ምንድነው? እስቲ አንድ 400 ብር አድርገው ጋንተ የኔን ገንዘብ ነገ ሚሊየነር ትሆናለህ በባል ማለት ነው። አንድ ብር አትሰጠ እንዳንተ በሞት ሻለኝ ችፊት አባይ አንድ 400 ብር ወርስቲ ፈልጊያት ነበር አበድረኛ ደውይስ እንዲህ በመልካም ፍቃድ 400 ብር ትራንትና ቲክቶክ ላይ ምን አየሁ መሰለ አንድ የተባረከ የተቀደሰ ልጅ ምን ብሎ ለቀቀ መሰለ ኑሮ በዚህ ውድነት ከቀጠለ አለ ጧት ተነስቼ ቁርሴ ወክበላለሁ መሳይን ደግሞ አሳዛኝ ነገር ፖስት አድርጌ የሰው አንጀ ተበላለሁ መክሰሴን ደግሞ ቡዳውኝ ሰው በላለሁ አለ አራቴን ደግሞ ያው ስለሚደክመኝ ፌንት ተበላለዋል። ያው ትንሽ ከቆየ ከራቡ ደግሞ ያው ቁማር መብላት አይቀር እና እባክ ልጅ ተይ። ዋጓን አባይ ዋጓን የምን ሆነ ዋጋ? አረ ጃማይካ ነው ዋጓን። የሳይ ያንተ ጥርሳችን የነቀልበት እኮ ጃማይካ ነው ልታወራ ነው? የሳይ ማ እኔ ራሱ ራሴን ከፍሏሙኝ በሱ ገንዘብ ነው የተዝናና ያለሁት አባይ። It's been a long day without you, my friend. Can I tell you all about it when I see you again? It's been a long day. When is again? When I open my new soul again? There you are. It's been a long days without friend. It has been longer days.
ተፈራረኩ ሎንግ ቢስ ሰማን ሎንግ ዴይ አቺ ላቭ አረ ምን ችጋራም ነው በእናትህ ሌላም ስራበት ተለውጠ ፈምስ አታልተጣጮም አየር ያንድ ጉል ትርክር እየሮክጂ ለደጋፊ ማለት ነው ወረወልኩት ማለት ከዛ ማላ በቃ ወይ ማሊያውን ፈልጋ አምጣ ወይ ራስ ውጣልኛ ስልጣኙ የለም ማሊያ አንተ ዱባይ ክለብ ነህ ያረብ ክለብ ነህ ምንድነው ታባልኩኝ የኳስ መልመላ እንደኔ ያስፈቃዩ ናለችኝ ጠራችኝ ተጠጓት ጥርሴን ቆጠረችው ምን ያረጋል እስኪ ለኳስ ምንም እድሜ 28 ነው አለች ከሷንሽ መታቆን እናቴ እኮ ነግራኛለች እየውልሽ እኔ ትንሽ ልጅ ነኝ አስገብኝ 17 አመት ብታች ልንመለመል ሄድኩኝ እዛም ፋዘርን አገኙት የልድ ካርድ ይዞ ምን ልታረግ ነው ላለው ልመለመላል እሱ አለፈ ልደኩኝ እሷም ቡና ከ17 አመት ብታች ተጮተ እኔ ምን ሆንኩኝ ልጅ አለ ሰውየው ሁለት ጊዜ ነው ምን ፈጠረው ሲል አሾፍንበት እየሄድካል ነው ጉንነቱን ነው ይሄ ስሙ ይሄ ተፈል ህይወቴን ሙሉ አርከሺዋል እንዳንተ አይነት ሰው ያትገኛል እንዳንተ አይነት ሰው ያትገኛል አያጫረ በድሮ ህይወታችን ቆይነብሮ ይለያል ዘንድሮ ብላዘርና ነበር ደረው እንግዲህ አስቡት ሁለተኛ ህይወቷ ላይ መጣ ነው እንዘፈነች እኔ ለስለሱ ሳር ለምንድን ነው እናንተ መዋደድ ውስጥ ሶስተኛ አራተኛ አምስተኛ ሰው የምታስገቡት ሁለታችሁ ብቻ አትነጋገሩም ቤታችሁ እንዴ እዚህ ጋር ሊድ ጊታር አቀናባሪ ሳክስፎን ማላችሁ ለምን ይገባል ሂል በካልሲ ለምን ማላችሁ ይገባል አቃለው ፍቅር ውድ ነው ያሳብዳል ጨርቅሽን አስጥሎሻል አቃለው ግን እቤት ግቡና አቀወዳለው ወድሻለሁ በቃ ሳይስማ እነት ሳይስማ ይደብራል ይር ጨንቃል እንዴ ቀረም ሲል ኦን ኪፒንግ አፕ ፕሊስ ከበደ ከበደ ያለው ሚስጥራዊ ግንኙነት ይታወቅ ይሆን ያ ሚስቱ ስትረጣሪ አሁን ይሆን ማነሽ ወከለሽ እስኪ ደሙዛራስ ሳስቃፍ ነበርፈት እቺ እሽ ሌላው ሲቀርሽ ምን ልበላ ነው ምስት ይሁን ደሆነ ምንም ወይ አይላት ቻው አው አንዴ ነው እንት ቢደርስ Hello. ደጋ ማነው በይሳ ቴክስት የሚያረግልህ? በሱ ቤት ይፈራል። 99 አርጎ ሴቭ አርጎ ቴክስት ይላላክልኛል። ቴክስት ተመልከቱ። ዲር ካስተመር ነው አሁን ይባል ወጥ እኔ አላቅም በኮል ማውራታቸው ነው። እናች ሴትዮ አማኑኤል ዳም ታከም ይልባት ነው እንት? ምን? አማኑኤል ትግባለ? ያስነያለው ታቀለሽ አንግሊሽ በጣም ነው ወጣ እሺ ማይ ታይታ ለምን እንደምሰራ እየማከታ ቢካሉ ነው እስከ
ወይኔ እቺ ሴትዮ ድራማ ስትወድ እኮ እንዴ ምግብ ታቀርብልኝ አንዴ ገባችሁ ካሜራው ምን ጋናል ዋ ጋሽየ ምግብሽ በጣም ይጣፍጣል ይለኛል የም እንደሚወደው አርጌ ነው ምሰራ ግን እመት ምን ነገር እየማገጠብኝ ነው እየማገጠብኝ ነው እየማገጠብኝ ነው በቃ ምግብ አሪፍ ነው ምን ይሁን ዝንዬ ከነው እንዴ ነሽ ወደ መስጊድ ይየክን ከቤተክርስቲያን እየተመለስኩ ነው ደግሞ አንቺ እንዴት ጎበስሽ እንደዚህ ፈርቄ ነው እሱን መጣበቀ ዛሬ እኔ ምን በሽራ አንዳ ቡጂልሽ ልምጣ ማነሽ በሽራ የበሽር በሽር ማለት እኮ በሽር ወላ ሶስት አምጣ እንደዚህ ሶስት ለምን አምባሻውን ለምጣልሽ አምባሻው ቆንጆ አምባሻ ንፍት ያለ አምባሻ እኮ እንደዚህ አምጣ ሶስት እሺ እሺ ዝንዬ እሺ ምንድነው ግን እኔ ንግር ግን ቅር እያለኝ በእናትሽ እኔ ምናት ዝናሽ ወይኔ ሜሲ ባላንዶር በላ ጀለስ በላ በላ ደሞ ይልሽ አዳ ነግር ማይ በላ ሰላዲን ሰይዳ ይበላ በየወሩ እንኳን ባለ ባላንዶራ ቀጣይ ወርም ሜሲ ነው የሚሆነው አስራው ልጅ ይቻል በላ መስ ምን ይችል አንተ ለምን አበላ እኔ እኮ አልችልም እኮ እኔ አትሌቲክስ እኮ ጎበዝ አረ እባክ ታው ዶራል ቻልም ለሌለ ልትጨዋቹ እንዴ እገላታለሁ እትገልኛል እኛ ምን አገባን በቃ አትጩብን አርፋችሁ ተኙ መታኮን ለሊለ ጉባለችብኝ ውረጅ ቢጂን በጥፊ ታቀኛለስ እናደድኔ እኛ ምን አገባን ገድያን ነበር አንተ ነህ አንተ ማን ነህ ገደልኩ አይሱ እኮ ነው ምንድነው ምናምን ታይበን ምንድን ምንድነው ምናምን ነገር ሲለኝ እኮ ነው ነው እሱ አይ ለሊት እየቀጣች ነው ብዬ ነው ሶስት ቁጥር ሂድ ቀጥል አንተ ለሊት እየቀጣች ነው ነው ብዬ ነው ነው ምንም እኮ አላርኩም እኮ አስኮናኝ ያለው ትለጣለጥ የሌለው ታጥቦለት ችግር ይለጥልጥ ሀቦ ታጥበን ለጥ ለማለትስ ውሃ ሲኖርን አይደል 35 አመት ሙሉ ከእጅ ጋር ስትለጣለት ከረመ ፈጣሪ ራመስገቆ ማጣርጓ ያፈጠረ እሱ ነው ባለውለታ ሁለት ተጆጅ እድሜን ያረዘሙት እስካሁን እንድትቆይ ያረዱ አሁን የባከነ ሰዓት ላይ አንድ ቺክ ጠብትላውን እኛን መተ ተስፋ ለታስቆርጥ ስትል ትልቅ እኮ ሰውዬ ነው ባይዘውያችን ላይ እንደዚህ አይነት ነገር ላይ መገኘት ማይገባም ነበር ሲጀምር አሁን አንተ ገብቷል ወደ ጸሎት ምናምን ነው በቃ ወይ ደሞ ሰውነትን መጠገን እነዚህ ነፍስ አድን ነገሮች ምናምን ምግብ ብላ እነሱ ትንሽ ሰውነትን ጠቀም ያረጋግላል ብርድ ልብስ ለብሰህ የሚከብድህ ልጅ ውስጥ ለመገላበጥ ሰው የሚያስፈልግ ልጅ አሁን እንደዚህ ሴት ላይ አረ ንገሩኝ ባይ አረ ተው እረፍ ራስህን ችለዛ እንትን በል እኛ ጋር አትድረስ እኛ በመርጫ ነው ይሁን ነው እንደዚህ ለማንኛውም አባቢ ይመችሽ ተለጣለጪ ማንንም እንዳታደምጪ ያጣፍጥላችሁ ላይ ፋሽ ብንይድ ይሻላል አለሽ ልጅቷ በሉ ደግሞ ተጠቢያ ክፍላችሁ እናንተም እየሄዳችሁ እዚህ ነው ማሰሩ አጣፍጥ ምን አይነት ዘንድሮ ነው እንታጠብ ነው ዛሬ አልጠበቅኩትን ሰው አገኘው እስኪ ይሄን ቪዲዮ ፖል ፎቶ ቬሎ እና ሜካፕ ላምኔት አልበም ቦርድ ፎቶ ሳይን ቦርድ ቴንክ ዩ ካርድ ቬሎ ከለር ቬሎ ጨምሮ ሱፍ ካባ የአበሻ ልብስ የእራት ቀሚስ የአፍሪካ ልብስ ሜካፕ ጥፍርና ጸጉር ጨምሮ የወንዶች የውበት ሳሎን ይህን ሁሉ በ27500 ብር ብቻ ያገኛሉ ስልክ ቁጥር 0943946144